ኢትዮጵያ ኦሎምፒክ ላይ የለመደችውን ድል ከፊታችን ሐምሌ 14 በሚጀምረው የፓሪስ ኦሎምፒክ እንድታጣጥም ለማድረግ ፍልሚያው ከመጀመሩ አስቀድሞ አትሌቶች ሆቴል ገብተው ዝግጅታቸውን ጀምረዋል። ከዚህ ዝግጅት በተጨማሪ አትሌቶች በመሮጫ ትራክ ላይ የሚያደርጉት ዝግጅት በቢሾፍቱ አየር ኃይል ሜዳ ጀምረዋል። ደረጃውን የጠበቀ እንደሆነ የተነገረለት የመሮጫ መም ላይ የጀመሩት ልምምድ በትክክለኛው ሰዓት የተገኘ ሜዳ ሲሉ አትሌቶችና አሰልጣኞች ገልጸውታል። ትራኮች በበዙ ቁጥር አትሌቶች ይበዛሉ። አትሌቶች በዙ ማለት ደግሞ እንደ ሀገር ከዚህ ተነስቶ ዓለም አቀፍ ሄዶ ነው እንትን የሚለው ካሁን በኋላ እዚህ ትራክ ላይ መጥቶ ትሬኒንግ እዚህ ለመስራት በጣም አሪፍ ቦታ ነው። አልቲቱዱን ለክተነዋል። ትራኩ ራሱ በቃ ዙሪያውንም ለክተነዋል። በቃ እንደ አውሮፓ ነው የሚመስለው አቀማመጡ ራሱ የቦታ አማራጣቸው። ይሄ የንፋስ አካባቢ ደግሞ ጫካ አድርገው ለንፋሱ ከለላ ማድረጋቸው ትንሽ ችግር ያለው የስልጠና ቦታ ላይ ነው። የስልጠና ቦታም አሁን ይህንን ትራክ አግኝተናል። አካዳሚና ይህንን ትራክ በማፈራረቅ ጥሩ ውጤት ይመጣል የሚል ሙሉ እሳቤ አለኝ። ይህን ስቴዲየም ስንሰራ እውነት ለመናገር እንደዚህ ሰው እንትን ይላል ብለን አይደለም፣ ሁለት ነገር ይዘን ነው። አንደኛ የኢትዮጵያ አየር ኃይል በሁሉም በአውሮፕላኑም በአካባቢውም በስፖርት ማዘዋተሪያውም በመዝናኛውም ለኢትዮጵያ የሚመጥን መሆን አለበት ብለን ነው ቱታ ለብሰን ወደ ቁፋሮ የገባ ነው። እጅግ ባጠረ ጊዜ በሰራዊቱ ጉልበት የተገነባው የመሮጫ መም ለፓሪስ ኦሎምፒክ ዝግጅት የላቀ አበርክቶ ይኖረዋል የተባለ ሲሆን የአራት ጊዜ ኦሎምፒክ ባለድሉ ቀነኒሳ በቀለም ስሜቱም ከዚህ የራቀ አልሆነም። በኃይል ትሬኒንግ በሚሰራበት ሰዓት ነጭ ላብ ነው የሚወጣው ከሰውነትና የኢትዮጵያ አየር ኃይል ደግሞ ያው ህይወቱን ነው ለኢትዮጵያ ህዝብ የሚሰጠውና ይሄ እውነት በደንብ ከፍተኛ ምስጋና ሊገባው የሚገባው ተቋም ነው። የኢትዮጵያ አየር ኃይል ኢትዮጵያን እንዳስከበረ አትሌቶቹም እንደዚሁ በምድራዊ ኃይሉ እንደሚያስከብሩ ምንም አልጠራጠርም። ያው ሜዳሊያው የኛ ነው ብዬ አምናለሁ። ይሄ ከባድ ኃላፊነት ነው ያው የወሰዳችሁት። አትሌቶቹም በፈተናዎች ውስጥ ሆነው በሚያስመዘግቡት ድል የሀገርን ከፍታ ያሳዩ አትሌቶች የኢትዮጵያ ኩራት ናቸው ያሉት የኢፌድሪ አየር ኃይል ዋና አዛዥ ሌተናር ጀነራል ይልማ መርዳሳ የዝግጅትን ጊዜ በአግባቡ በመጠቀም አትሌቶች ለውጤት ሊዘጋጁ እንደሚገባ ነው የተናገሩት። ዌል ዲሲፕሊን ሆናችሁ ይሄን አንድ ወር ተኩል በጣም በከፍተኛ ዲሲፕሊን ከተጠቀማችሁ ታልፋላችሁ። እንትኑን እናፍሰዋለን፣ ሜዳሊያውን እናፍሰዋለን። ሶ ለእናንተ የሚመክራችሁ ነገር እቺ ጊዜ አጭር ጊዜ ናት። አንድ ወር ተኩል ከ20 ማለት በጣም አጭር ጊዜ ነው። ስለዚህ ተጠቀሙበት። ለሀገር ማገልገል፣ ሀገርን ማክበር፣ ለሀገር ባንዲራ መሞት ዛሬ አይታያችሁም፣ የሆነ ጊዜ ሀገር ይከፍላቸዋል። የዘንድሮ ፓሪስ 2024 ደግሞ ሜዳሊያው የእኛ ነው የሚል ሞቶ ተለጥፉ ያዙ ደረታችሁ ላይ። ሜዳሊያው የእኛ ነው፣ የኢትዮጵያ ነው። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ አትሌቶች በትልቁ የስፖርት መድረክ የሀገርን ሰንደቅ ተሸክመው የሚጓዙ አትሌቶች ኢትዮጵያን ከፍ ለማድረግ በቡድን ስራ ላይ ትኩረት እንዲያደርጉ ጠይቀዋል።